بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين أما بعد يا توجهنا يتكبراتشو هي تجويد بأمارنيا تكتاتايوش السلام عليكم ورحمة الله وبركاته يهزوتر بيك أنو مالتنو የቀርበላችሁ የሚገኘው ቁርአንን እንደተናመበ የተሰኘው የተጅዊድ መማሪያ መጽሐፍ ማብራሪያ ነው። እንግዲህ በርከት ያሉ ህጎችን እየተማማረን መጥተናል። አሁንም እንደቀጠል ነው ኢንሻአላህ። በከትራንትናው ነው የምንቀጥለው። በትራንትናው ለት የተመለከት ነው كصفات الحروف ومكفيدلات باهريوچ واستقراني ያላቸውን አልሐምስንና አልጀህርን ነው የተመለከተን የነበረው። ዛሬ ደግሞ ሁለተኛውን ተቀራኒ ካላቸው የፊደላት ባህሪዎች ውስጥ የሆነውን ሁለተኛውን የምንመለከት ነው የሚሆነው باذنላህ ተዓላ። እንደሚታወቀው ለማስተዋወስ ያክል የፊደላት ባህሪዎችን በሁለት መልኩ ከፍለነው ለመመልከት የፈለግን ወይ ለመመልከት እየተመለከተን የምንገኘው የመጀመሪያው ሲፈቱን ለሃ ضድና ሲፈቱን ላ ضድ ለሃ ብለን ማለት ነው። የመጀመሪያው ተቀራኒ ያላቸውና ተቀራኒ የሌላቸው የፊደላት ባህሪዎች ማለት ነው። እየተማማርን ያለነው የፊደላቶችን ባህሪ ነው። የፊደላቶችን ባህሪያት የፊደላቶች ባህሪያቶች አሏቸው። ማለትም አንዱ ባህሪ በብዙ አንግል በብዙ አቅጣጫ የሚገለጽበት የሆነ መገለጫው ማለት ነው። ስለዚህ ያንዱን ፊደል ካወቅን በኋላ የዛን ፊደል መገለጫዎችን ስናውቅ ይበልጥ ለዚያ ፊደል ዕውቀቱ ወይም ደግሞ አነባበቡ ይበልጥ ይገራልን ስለሚሆን ማለት ነው። ታዲያ እነዚህ የፊደላት ባህሪያቶች በሁለት መልኩ ይከፈላሉ። ሲፈቱን ለሃ ضድና ሲፈቱን ላ ضድ ተብለው ማለት ነው። ተቀራኒ ሙቃበል ያላቸው ተቀራኒ ያላቸው የሆኑ የፊደላት ባህሪዎችን እናገኛለን። ተቀራኒ የሌላቸውንም የፊደላት ባህሪዎችንም እናገኛለን። ታዲያ እነዚህ ተቀራኒ ካላቸው የፊደላት ባህሪዎች ውስጥ ማለት ነው አልሐምስንና አልጀህርን ለማየት ሞክረን ነበር። አልሐምስንና አልጀህር የሚያጠነጥኑት እነዚህ ሁለቱ ባህሪዎች አልሐምስ የሐምስ ተቀራኒ ጀህር ነው የሚያጠነጥኑት በፊደሉ ትንፋሽ ዙሪያ ላይ ብቻ ነው። በፊደሉ ትንፋሽ ዙሪያ ላይ ነው። ማለትም በትንፋሽ ፍሰትና በትንፋሽ መገታት ሂደት ያለውን ብቻ የሚያጠኑ ናቸው። እነዚህን ሁለቱን ባህሪዎች 29ኙን ፊደላቶችን ነው የምንመለከተው። 29ኙ ፊደላቶች من حيث جريان النفس وجريان وانحباس النفس በዚህ መልኩ ነው የምንመለከተው። ትንፋሽ ፍሰትና በትንፋሽ መገታት ዙሪያ ላይ የተመለከተናቸው ነበሩ። የመጀመሪያው በሐምስና አልጀህር የሐምስ ባህሪ ያላቸው እነማናቸው? የጀህር ባህሪ ያላቸው ማለትም ብዙ የሆነ የትንፋሽ ፍሰት ያላቸው እነማናቸው? ብዙ የሆነ የትንፋሽ መገታት ያለባቸው እነማናቸው የሚሉትን በአለፈው ክፍል ላይ ሰፋ አድርገን ለማየት ሞክረናል። አሁን ደግሞ የምንቀጥለው እነዚህን 29ኙ ፊደላቶችን በድምጽ መገታትና በድምጽ ፍሰት ዙሪያ ላይ ይሆናል። ያኒ ሚን ሐይቱ ጀራያኒ አስሶቲ ወንሂባሲ አስሶት ማለት ነው። የመጀመሪያው ነፋስ ነበር ትንፋሽ ነበር፣ አሁን ደግሞ በድምጽ ዙሪያ ላይ ይሆናል ማለት ነው። የመጀመሪያው በትንፋሽ ፍሰትና መገታት ነበር፣ አሁን ደግሞ የድምጽ ፍሰትና የድምጽ መገታት የሚሉትን ነው የምናጠናው 29ኙን ፊደላቶችን ማለት ነው። ስለዚህ አሁን እዚህ ላይ በትንፋሽ ዙሪያ ላይ ለሁለት ከፍለን እንደተመለከትናቸው ፊደላቶችን ማለትም ብዙ የሆነ የትንፋሽ ፍሰት ያለባቸው ፊደላቶች አሉ፣ ከነሱ ውጭ አሉ ደግሞ የትንፋሽ መገታት ያለባቸው ናቸው። ወደዚህኛው ወደ ዛሬው ትምህርታችን ስንመጣ ደግሞ የድምጽ መገታት ያለባቸው ፊደላቶች አሉ፣ የድምጽ ፍሰት ያለባቸውም
አሉ። እነዚህ ታዲያ ወይም ይህድም ጽፍሰት በአረበኛ ወይም በተጅዊድ ምሁራኖች በምን ቃል የሚገለጽ ነው? የድምጽ ፍሰቱ ደግሞ በምን ቃል የሚገለጽ ነው የሚለውን እንመለከታለን ማለት ነው። ለዛሬው አንደኛውን አሽዳ የሚለውን የምንመለከት ነው የሚሆነው። አሽዳ ማለት ምን ማለት ነው? እንደነገርኳችሁ የሽዳ ተቃራኒ ማን ነው? አራኻዋ ነው። እነዚህ ሁለቱ ባህሪዎች የሚያጠኑት በድምጽ ፍሰትና መገታት ዙሪያ ላይ ነው። 29ኙን ፊደላቶች የድምጽ ፍሰት ያለባቸው እነማን ናቸው? የድምጽ መገታት ሂደት ያለባቸው እነማን ናቸው የሚሉትን ነው የምንመለከተው ማለት ነው። የመጀመሪያው የትንፋሽ ባለፈው ክፍል ላይ እንደተመለከት ነው ማለት ነው። የመጀመሪያው አሽዳ የሚለውን እንመለከታለን። አሽዳ ማለት ምን ማለት ነው? ቋንቋው ትርጓሜው ምን ይመስላል የሚለውን ቅድሚያ እንመለከትና ከዚያ በኋላ የተጅዊድ ምሁራኖች ይህንን ሽዳ የሚለውን ቃል ለምን እንደሚፈልጉት ለምን እንደሚጠቀሙት ደግሞ እንመለከታለን። አሽዳ የሚለው ቋንቋው የትርጓሜው ብርታት የሚለውን ይወስድልናል። ሸዲድ ብርቱ የሆነ የሚለውን ቃል ነው የሚይዝልን፣ ይህ ትርጉም ነው የሚይዝልን። ይህ ትርጉም ለሁሉ ነገር ልንጠቀመው እንችላለን። ማለት ብርቱ የሆነን ነገር ለመግለጽ ስንፈልግ ሸዲድ ብለን እንጠራዋለን ማለት ነው። ስለዚህ ብርቱ የሆነ ነገር ሸዲድ ተብሎ ይጠራል ማለት ነው። ጠይብ፣ ይሄ በሁሉ ቋንቋዊ ሲገለጽ ቀደም ብዬ እንደጠቀስኩላችሁ ይሄ ቃል ለሚገባው ነገር ሁሉ እንሰጠዋለን። ወደ ተጅዊድ ምሁራኖች ግን ሸዲድ የሚለውን የሚፈልጉት ወይም የሚጠቀሙት ምን የሆነ ላይ ነው? ወደ ሚ ስንመጣ ሸዲድ የሚለውን የተጅዊድ ምሁራኖች የሚጠቀሙት የፊደሉ መውጫ ቦታ ሙሉ በሙሉ በመዘጋቱ በመገታቱ ምክንያት የድምፅ ወደ ውጭ አለመውጣት ወይንም የድምፅ መታገት መገታት ሂደት ምን ተብሎ ይጠራል? ሽዳ ተብሎ ይጠራል። አያችሁ፣ የተጅዊድ ምሁራኖች ሽዳ የሚለውን የሚጠቀሙት ምን ላይ ነው ማለት ነው? መኽረጁ የፊደሉ መውጫ ቦታ ማለት ነው። ሙሉ በሙሉ ዝግት በማለቱ ምክንያት ወደ ውጭ ድምፅ አይወጣም። በዚህን ጊዜ ይህንን ድምፅ ወደ ውጭ አለመውጣት ሂደቱን ምን ብለው ይጠሩታል? ሸዲድ ይሉታል። ሽዳ ሸዲድ ተብሎ ይጠራል ማለት ነው። ስለዚህ ሸዲድ ምን ማለት ነው? የድምፅ መገታት ሂደት ማለት ነው። ድምፅ ወደ ውጭ አለመውጣት። ምክንያቱ ምንድን ነው? የድምፅ ወደ ውጭ አለመውጣት ሂደት ካለን ድምፅ ወደ ውጭ አለመውጣቱ ሂደት ምንድን ነው? የፊደሉ መውጫ ቦታ ሙሉ በሙሉ የተዘጋ ስለሆነ ነው። ሙሉ በሙሉ የተዘጋ በመሆኑ ስለዚህ መኽረጁ ሙሉ በሙሉ ከተዘጋ ያንን ምን እንለዋለን? ሽዳ ብለን እንጠራዋለን። ያኔ ሙሉ በሙሉ መኽረጁ ከተዘጋ ምንም ነገር ወደ ውጭ መውጣት የሚችል ነገር ስለሌለ ማለት ነው። طيب ይሄን ነው። طيب ታዲያ ይህ ሸዲድ ያለባቸው ፊደላቶች ወይም ደግሞ ሸዲድ የሆኑ ፊደላት እነማን ናቸው? ድምፅ ወደ ውጭ የማይወጣባቸው የድምፅ መገታት ሂደት ያለባቸው ፊደላቶች እነማን ስንት ናቸው እነማን ናቸው የሚሉትን እንመልከት። ከ29ኙ ፊደላቶች ውስጥ ስምንቱ ፊደላት የሽዳ ባህሪ ያለባቸው ናቸው። ማለትም መኽረጁ ሙሉ በሙሉ ይዘጋል። በዚህም በመዘጋቱ ምክንያት ድምፅ ወደ ውጭ አይወጣባቸውም። እነማን ናቸው እነዚህ ፊደላቶች ካለን ልክ ኢብኑ ጀዘሪ ረሕመቱላሂ ዐለይህ እንዳስቀመጡት ማለት ነው ሸዲድ ውሃ አይ ሑሩፍ ሸዲድ እንደማለት ነው። ሸዲድ የሆነው ፊደላት እነማን ናቸው? ለፍዙ አጂድ ቀጢም በከት በሚሉት ቃላት ውስጥ ተካተው የሚገኙት ፊደላት ናቸው። አጂድ ቀጢም በከት የሚሉትን ብትይዙት ይበልጥ ጠቅላላ አድርጎ የሚይዛቸው የሆነ ከሊ እንትን ነው አረፍተ ነገር ነው። ስለዚህ አጂዱ ቀጢም በከት አጂድ ቀጢም በከት ስንት ናቸው? ስምንት ናቸው። በዝርዝር ስንመለከታቸው አጂዱ ቀጢም በከት የሚሉት ሐምዛ፣ ጂም፣ ዳል፣ ቃፍ፣ ጣ፣ ባ፣ ካፍ እና ታ ናቸው። እነዚህ ስምንቱ ፊደላት የምን ባህሪ ያላቸው ናቸው? የሽዳ ባህሪ ያላቸው ናቸው። ማለትም የእነዚህ ፊደላቶች መውጫ ቦታቸው ሙሉ በሙሉ የሚዘጋ ይሆናል። ይህ በሚሆንበት ጊዜ ወይም ሙሉ በሙሉ በሚዘጋበት ጊዜ ወደ ውጭ የሚወጣ አንዳችም ነገር አይኖርም። ስለዚህ ድምፅ እዛ ውስጥ የሚገኘው ድምፅ ወደ ውጭ የሚወጣ ነገር የለውም፣ ወይ ወደ ውጭ መውጣት አይችልም። ምሳሌ እንመልከት። አልሐምዛን ስንጀርበው
ሱኩን አድርጋን ቀድመን ፈታ የሆነ ፊደል አው ከስራው ደማ የሆነ ፊደልም መመልከት እንችላለን። ሐረካም ቢሆን متحرك ቢሆንም እንደዚያው ነው። ግን ሱኩን ሲሆን ይበልጥ ግልጽ ስለሚሆን በሱኩን እንመለከታለን። طيب مثال يا حمزه سنناነበው አ ሰነል ለክ ሱኩን አ ሰነል مخرجو ملو ስለሚዘጋ ወደ ውጭ የሚወጣ ነገር አለ ምንም አይነት ነገር የለም። ብሎ ያዝ አድርጎታል ኦሬዲ ተዘክቷል ማለት ነው። ይሄ ነው ይሄ መዘጋቱና ድምጽ ወደ ውጭ አለመውጣቱን ምን ብለን እንጠራዋለን? ሽዳ ብለን እንጠራዋለን። طيب حرف الجيم እንመለከት። ጂምንም እንደዚሁ ሐምዘን በተመለከተው መሰረት አጅ ሁላችሁም ወክሩት። አጅ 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 ስትሉ ሙሉ በሙሉ مخرجው ምን ይሆናል? ይዘጋል። አጅ ስትሉ ተዘክቷል አይደለ? ከሲዘጋ ከተዘጋ በኋላ ወደ ውጭ የሚወጣ እንዳችም ነገር የለም አይወጣም። ስለዚህ ይሄንን ባህሪ ወይም ድምጽ እዚያው መገታቱ ወይም ደግሞ አለመውጣቱ ምን ተብሎ ይጠራል? ሽዳ ተብሎ ይጠራል። ስለዚህ حرف الجيم ይመስላል። حرف الدالም እንደዚያው ነው። እዚህ ላይ የመንጠር ባህሪ ያላቸው ፊደላቶች እዚህ ውስጥ ነው የሚገኙትና አና ነጥርም እሱ ሌላ ባህሪ ስለሆነ ወደፊት ምን መለከተው ነው የሚሆነው። ስለዚህ አሁንም የሚፈለገው ምንድነው? በነዚህን ፊደላቶች ማለት ነው በሺድ አድርገን ማንበብ ነው። ስለዚህ መጀመሪያው አ ብለናል። ጂም አጅ ሙሉ በሙሉ ተዘክቷል። ዳል አጅ ቃፍን አቅ ጣን አቅ ባን አብ ካፍን አክ ታን አጅ በዚህ መልኩ እንነበባሉ። አያችሁ አይደለ? ሁሉም ምን አላችሁ ማለት ነው شديد ናቸው ሽዳ ባህሪ ያላችሁ يعني ድምጽ ወደ ውጭ አይወጣም ድምጽ ይገታል ማለት ነው። ይሄ ምን ተብሎ ይጠራል? شديد ተብሎ ይጠራል። شديد ማለት ደግሞ በመخرجው የፊደሉ መውጫ ቦታ ሙሉ በሙሉ በመዘጋቱ ምክንያት ድምጽ ወደ ውጭ አለመውጣት መገታት ማለት ነው። ከባድ አይመስለኝም። ስለዚህ እናንተ ማያዝ ያለባችሁ شديد ማለት مخرجاتቸው ሙሉ በሙሉ ስለሚዘጋ ድምጽ ወደ ውጭ አለመውጣት ምን ተብሎ ይጠራል? شديد ይባላል ብላችሁ ትይዛላችሁ። ይሄ ባህሪ ያላቸው ፊደላቶች ደግሞ 8 ናቸው። ከ29 ፊደላት ውስጥ 8ቱ የዚህ ባህሪ ያላቸው ፊደላት ናቸው። እነሱም اجد قط بكت حمزه ج د ق ط በካፍና ታ ናቸው። እነዚህ 8ቱ ፊደላት የሽዳ ባህሪ ያላቸው ናቸው። መخرجቸው ሙሉ በሙሉ ይዘጋል። ወደ ውጭ የሚወጣ አንዳችም ነገር የለም ወይም ድምጽ ወደ ውጭ አይወጣም ይታገታል። ስለዚህ በዚህ መነበባቸው ወይንም ሙሉ በሙሉ መخرج ተዘግቶ ድምጽ ወደ ውጭ አለመውጣቱ ይህ አንዱ ባህሪያቸው ነው ማለት ነው። ስለዚህ መጀመሪያውን በትንፋሽ ዙሪያ ላይ 29ን ተመልክተናል። እነማን ፊደላቶች የትንፋሽ ፍሰት አለባቸው እነማን ፊደላቶች ደግሞ የትንፋሽ መገታት ሂደት አለባቸው የሚለውን በሌላ መልኩ ተመልክተናል። አሁን ደግሞ ከዛ ለየት ባለ መልኩ የተመለከትነው ምንድነው? እነዚሁ 29ን ፊደላት እነማን ፊደላቶች የድምጽ መገታት አለባቸው የሚለውን ዛሬ አየናቸው ነው። የድምጽ መገታት ያለባቸው ቀደም ብዬ ለጠቀስኩላችሁ اجد قط بكت በ8ቱ ፊደላት ላይ ብቻ የشديد ባህሪ እናገኛለን ማለት ነው። طيب ከዚህ ውስጥ ገጽ 72 ላይ ነው የሚገኘው 72 እና 73 ከነዚህ ውስጥ ማለት ነው ከ8ቱ ፊደላት ውስጥ شديد مهموس የሆኑ ፊደላት አሉ። ማለትም በትላንትናው ዕለት ወይም በቀደም ብሎ ባለው ክፍል ያየነው ባህሪ አለ በትንፋሽ ዙሪያ ላይ ማለት ነው። የትንፋሽ ፍሰት ያለበት ከድምጽ ፍሰት ጋራ ነው የሚስማማው አይደለ? የትንፋሽ መገታት ሂደት ምክንያቱም ፍሰት ስንል ክፍት ስለሆነ ነው የሚወጣው። መገታት ስንል ስለተዘጋ ነው አይደለ? የትንፋሽ ፍሰት ተስማሚው የት ነው? ራኻዋ ወይም የድምጽ ፍሰት ነው። ለትንፋሽ መገታት ደግሞ ተስማሚው ማን ነው? አሁን ባየነው ባህሪ شديد የድምጽ መገታት ነው። ነገር ግን ሁለት ፊደላቶች حرف الكاف እና حرف التان እዚሁ شديد በሆኑ ባህሪዎች ጋራ አግኝተናቸዋል። ማለትም حرف الكاف እና حرف التاء የምን ባህሪ ያላቸው ብለናል? የሐምስ ባህሪ ያላቸው ብለናል በትንፋሽ ዙሪያ ላይ።
ምክንያቱም ፈሐሰሁ ሸክሱን ሰከት ነው ያልነው አይደለ? ከነዚህ አስሩ ፊደላት ውስጥ ወይም ሰከተ ፈሐሰሁ ሸክሱን ያለው እነዚህ አስሩ ፊደላቶች ብዙ የሆነ የትንፋሽ ፍሰት አለባቸው ብለናል። ምሳሌ እንደነ አሽ ስነ ብዙ የትንፋሽ ፍሰት አለው ብለናል። ይህ የትንፋሽ ፍሰት የሚከሰተው ደግሞ የድምፅ አውታሮች ባለመዘጋታቸው ምክንያት ነው። መክረጁ የተዘጋ ነገር የለውም፣ ይወጣል ክፍት ስለሆነ ማለት ነው። ነገር ግን የትንፋሽ ፍሰት ሂደቱ መከፈት ከሆነ እዚህ ቦታ ላይ ደግሞ የድምፅ መገታት ብሎ መጥቷል። የድምፅ መገታት ደግሞ ያየ ነው ሙሉ በሙሉ መክረጁ ሲዘጋ ነው። ታዲያ መክረጁ ሲዘጋ ወደ ውጭ የሚወጣ እንኳን ድምፅ ትንፋሽ የለም ካልን እንዴት ነው ሐርፈል ካፍ እና ሐርፈታ ሌላ ሁለተኛ የዚያ ተቃራኒ የሚሆን ባህሪ የሚኖራቸው የሚል ጥያቄ ልታነሱ ትችላላችሁ። ሐርፈል ካፍ እና ሐርፈታ ብዙ የሆነ የትንፋሽ ፍሰት ካለባቸው ፊደላት ውስጥ አንዱ ናቸው። ጠይብ፣ ይህንን ካልን ሽዳ ባህሪ ካላቸው ፊደላት ውስጥም አንዱ ናቸው። እነዚህ ሁለቱ ሐርፍ ለካፍ እና ሐርፍ ታ يعني የድምጽ መገታትም አለባቸው የትንፋሽ ፍሰትም ያለባቸው ናቸው። ታዲያ ሁለቱን በአንድ ጊዜ እንዴት እናስከደው እንችላለን የሚል ጥያቄ ሊነሳ ይችላል። ይህ የሚመለሰው የተጅዊድ ሙራኖች እንደሚያስቀምጡት ለዚህ መልስ ማለት ነው በተራ የምንተገብረው የሆነ ነው። ማለትም መጀመሪያ ላይ መክረጁን ዘግተን ድምጽ እንዳይወጣ ካደረግን በኋላ ያ አፍነኑ የነበረውን ነገር سنለቀው ያ ታፈኑ የነበረው ትንፋሽ ብዙ ሆኖ እንዲወጣ ይሆናል። ማለትም ምሳሌ حرفه الكافን ነይ شديد አረግንስ ካልን አክ መሆን አለበት አይደል? ዝግት ማለት አለበት። ከተዘጋ በኋላ ምንም ነገር የሚወጣ ነገር የለም። የድምጽ መገታት ሂደቱን ሽዳን ምን አድርገናል? ተግብረናል። ከዚያ በኋላ ያ የዘጋነውን سنልከፍተው ብዙ የሆነ የትንፋሽ ፍሰት ሂደት ይኖራል። ተግባባን? ብዙ የሆነ የትንፋሽ ፍሰት ይኖራል። ይሄ በዚህ መልኩ ይነበባል አሉ። يعني ምሳሌ አክ ዘግተናል አክ አያችሁት አክ አክ ልክ ምንድነው ይሄ ፒፕሲ ወይም ደግሞ ጋዛት የሆኑ ነገሮች ተዘግቷል። ምሳሌ سنከፍታቸው ስብሎ ይወጣል አይደለም? ታፍሮ የነበረ ነገር ስለሆነ ነው። ይሄኛውም ልክ እንደ ሐርፈል ካፍ እና ሐርፈታ መክረጁን ዘግተናል፣ የታፈነ ነገር አለ። ልክ سنደቀው ስብሎ ብዙ የሆነ የትንፋሽ ፍሰት ሂደት እንዲኖር ይሆናል። يعني አክ ብለናል አክ አክ አያችሁት አክ سنከፍተው ማለት ነው መክፈት ብቻ። ሐርፈታም ልክ እንደዚያው سنል መክረጁ ሙሉ በሙሉ ተዘግቷል፣ የሽዳ ባህሪን አስገኝተናል። ይህ የተዘጋውን ባህሪ سنለቀው ብዙ የሆነ የትንፋሽ ፍሰት ሂደት እንዲኖር ይሆናል። يعني አት ዘግነው አት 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 አያችሁት ተዘግቶ ሽዳን ተግባራዊ አድርገናል። سنለቀው ሐምስን ተግባራዊ ያደረግነው ማለት ነው። አያችሁት አይደል? ስለዚህ ሐርፈል ካፍ እና ሐርፈታ መህሙስም ናቸው شديد شديد مهموس እንላቸዋለን شديد مهموس እንላቸዋለን። አማ ቀሪዎቹ ስድስቱ ፊደላት ምንድናቸው? شديد مجهور ይባላሉ። مجهور يعني የትንፋሽ መገታትም አለባቸው የድምጽ መገታትም ያለባቸው ናቸው። شديد مجهور ይባላሉ ከካፍና ከታ ውጭ አሉት የشديد ፊደላቶች ማለት ነው። አማ ሐርካ حرف الكاف እና حرف التاء ምንድናቸው? مهموسም ናቸው شديد مهموس ይባላሉ። شديد مهموس ይባላሉ حرف الكاف እና حرف التاء። ቀሪዎቹ ስድስቱ ደግሞ ምን ይባላሉ? شديد مجهور ይባላሉ ማለት ነው። እንግዲህ ግልጽ ሆነላችሁ ይመስለኛል حرف الكاف እና حرف التاء ሁለቱም ባህሪዎች በእንደዚህ መልኩ በተርቲብ በቅደም ተከተል سنናነባቸው በዚህ መልኩ ተግባራዊ سنናደርግ ሁሉንም ባህሪዎቻቸውን ጠብቀን እንሰጣለን ማለት ነው። እንግዲህ አሽዳ ወይም ደግሞ የድምጽ መገታት ሂደት የሚባለው ይሄንን ይመስል ነበር። የዚህ ተቃራኒ የሆነውን አረኻዋ እና በመካከላቸው ሸዲድ የሚያለው ሆነ አረኻዋ የሚያለው ሆነ በሁለቱ መካከል የሚገኙን በይንያ የሚባለውን ባህሪ በሚቀጥለው ክፍለ ጊዜያችን ደግሞ ኢንሻአላህ የምንመለከተው ነው የሚሆነው። ገጽ 72 እና 73 እስከ 74 ያሉ ዛሬ ተማርነው ነው። ከ75 ደግሞ ጀምራችሁ እስከ 76 ድረስ ያሉትን አየት አድርጋችሁ ኢንሻአላህ በሚቀጥለው ክፍለ ጊዜ እንገናኝ። ለዛሬው በዚሁ አጠናቀቃለሁ። መጻፉ የሌላችሁ መጻፉ ያለበት
በዩቲዩብም ሊሆን ይችላል አው በፌስቡክም ሊሆን ይችላል ይሄንን የሚመስል ነው በአዲሱ ሶስተኛ እትሙ ማለት ነው ኢትዮጵያም ታገኛላችሁ ከሀገሩጭም ያላችሁም ታገኙታላችሁ ኢንሻአላህ ይዛችሁ በትከታተሉ ይበልጥ ግልጽ ይሆንላችኋል ቢኢዝኒላሂ ተዓላ ስለዚህ ኢንሻአላህ የትምህርቱን ያነበባችሁ በትመጡ ይበልጥ ጥሩ ነው ኢንሻአላህ የዛሬው እንግሊዝ ከ74 ያለውን አጠናቀናል ከ75 እና 76 ደግሞ ለነገው አንበባችሁት ኑቶሎ ወደ ተግባር እየቀየራችሁ ምሳሌዎችንም አብራችሁ ያስኬዳችሁ የተገበራችሁ ቢሆን ደግሞ ይበልጥ ጥሩ ይሆናል ኢንሻአላህ ስንቀራም ደግሞ እነዚህን ባህሪዎቻቸውን እያስተዋወስን ማንበባችንንም مزنقات يلبنم هذا والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته